ድርጊቱ ምን መሰለ ድርጊቱ ሃይማኖታዊ ጥቃት ነው ሲመጡ እኛ ያው ለህይወታችንን ለማዳን ከማለት አንጻር ቤት ውስጥ ምናምን ሆነን ነው እና ያው በስመ ክርስትና ነው እንጂ አማራ የኦሮሞ የሚል ነገር ለምሳሌ አሁን ሀቆ ላይ በተፈጠረው ነገር የሸዋ ኦሮሞዎች ናቸው እነኚህ ሶስቱ ተገደሉ የሚባሉት ክርስቲያን በመሆናቸው ነው እንጂ የተገደሉት በብሔር ኦሮሞ ናቸው። እዚህ ከተማ የተገደሉ የሚባሉት ሁለቱ አባትና አማች ናቸው እና ሃይማኖት ተኮር ነው እንጂ በብሔርና ወይም በእንትን አይደለም። እና ያው በጥሩምባ ይዘው በቃላት የሚገልጿቸው ነገሮች አሉ፣ ከአንደበታቸው ወጥተው የሚናገሯቸው ነገሮች አሉ። እንደገና ደግሞ ምን አለ መሰለ አሁን እዚህ ወረዳ ላይ ካሉት ካቢኔዎች በጠቅላላ ከፖሊስ ጀምሮ እስከ ወረዳና ቀበሌ ድረስ ያሉት ከንቲባም ቢሆን ያሉት ካቢኔዎች ምንም እርዳታ ሊያደርጉልን አልቻሉ። ምንም አና